የኢትዮጵያ እግር ኳስ ፌዴሬሽን ትናንት ምሽቱን ያልተጠበቀ ውሳኔ አስተላልፏል። መቀሌ 70 እንደርታ፣ ወልዋሎ አዲግራት ዩኒቨርሲቲና ስሁል ሽሬ በቀጣዩ ዓመት በኢትዮጵያ ፕሪምየር ሊግ ይሳተፋሉ። ይህን ተከትሎ አርባ ምንጭ ከነማም የመትረፍ እድል አለ ቢባልም ማታ ግን አሳዛኝ ውሳኔ ተሰምቷል። እስካሁን ድረስ የትግራይ ክለቦች የፌዴሬሽኑን ውሳኔ ይቀበሉ አይቀበሉ የሚታወቅ ነገር የለም። በዝርዝር እናየዋለን። ኪፕጌን ያለለት ተሰንበት ሮጣለች፣ ሪከርዱንም 14 ደቂቃ ከ53 በመግባት ይዘዋለች። ይህንንም በአትሌቲክስ መረጃችን የምናየው ነው የሚሆነው። ትናንትና ምሽት አሳዛኙን የፋሲል ከነማ ተጫዋች ህልፈት ነግረናችሁ ነበር። በድንገተኛ ሁኔታ ነው የህልፈት ዜናው የተሰማው። ዛሬ የቀብር ስነ ስርዓት እንደሚፈጸም ይጠበቃል፣ እናየዋለን። ታላቁ የኢትዮጵያ ግራንድ ሯን ሩጫ በውጭ ሀገር እንደሚካሄድ ተሰምቷል። አምስተኛው ግራንድ አፍሪካ ረን በዲሲ በመጪው ኦክቶበር ሊካሄድ ነው። ደራርቱ ቱሉን ጨምሮ በርካቶች በዚህ ፕሮግራም ላይ እንደሚካፈሉ ይጠበቃል። ትናንትና አንድ መረጃ ጫፍ ላይ ነግረናችሁ ነበር። ሀዲያ ሆሳና ከሁለት ቀናት በፊት ሳይጠበቅ የወሰኑት ውሳኔ ብዙዎች ዘንድ አግራሞትን መፍጠሩ ነግረናችሁ ነበር። የሆነው ምንድን ነው የሚለውን በዛሬው መረጃችን አካተናል። ክሌመንት ሌንግሌት የወደፊት እጣ ፈንታውን የተመለከተ መረጃ ወጥቷል። እጅግ በርከት ያሉ አጫጭር መረጃዎች አሉ። የአርሰናል የፔስጅ እና የማንቸስተር ዩናይትድ አጥቂ ማርከስ ራሽፎርድን የሚመለከት ኤሪክ ቴንሃግ የአልሂላልን ጉዳይ እናያለን። ሚሊኮቪች ሳቪች ወደ አልሂላል የመሄድ እድሉ ሰፊ ነው እየተባለ ነው። የቶትናሙ አሰልጣኝ ፖስቴግሉ የሰጠው አስተያየትም የመረጃችን አካል ነው። ቶትናም ሆትስፐር ለሃሪኬን ግዢ የቀረበለትን የተሻሻለ የዝውውር ሂሳብ በድጋሚ ውድቅ ማድረጉ ተሰምቷል። ስፔናዊ ተከላካይ ባርሴሎና አዲሱ አምበል በመሆንም ተሹሟል። ፓሪስ ሴን ዠርመን ያለ ክሊያን ምባፔ ሻምፒየንስ ሊጉን ዋንጫ ማሸነፍ ይችላል እየተባለ ነው። ከኛ ጋር ስትቆዩ እነዚህን መረጃዎች በዝርዝር ግን ባጭሩ ትሰማላችሁ። ሼር፣ ላይክ፣ ሰብስክራይብ በማድረግ እንድትከታተሉ እንጋብዛለን። በመሀል የሚወጡ አዳዲስ መረጃዎችንም ወደ እናንተ የምናደርስ ነው የሚሆነው። መነሻችንን የኢትዮጵያ እግር ኳስ ፌዴሬሽን ውሳኔ ያደረግን መቀለ 70 እንደርታ፣ ወልዋሎ አዲግራት ዩኒቨርሲቲና ስሁል ሽሬ ከዚህ በፊት በኢትዮጵያ ፕሪሚየር ሊግ ተሳታፊ ክለቦች እንደነበሩ ይታወቃል። በሰሜን ኢትዮጵያ በተቀሰቀሰው ጦርነት ምክንያት ክለቦቹ ከኢትዮጵያ ፕሪሚየር ሊግ ተሳትፎ ውጭ ሆነው ተጫዋቾችም ሙሉ በሙሉ በሚባል ደረጃ ተበትነዋል። ነገር ግን የሰሜን ኢትዮጵያው ጦርነት በሰላም ስምምነት ከተቋጨ በኋላ የትግራይን ተቋማዊና የስፖርታዊ ግንኙነት ከፌዴራሉ ጋር ለማስተሳሰር የተለያዩ ጥረቶች ሲደረጉ ቆይተዋል። ከነዚህ ውስጥ በመንግስት ድጋፍ እየተደረገለት የሚገኘው በፌዴራሉ መንግስት ጭምር ማለት ነው መቀለ 70 እንደርታ ቢያንስ ዘንድሮ በኢትዮጵያ ፕሪሚየር ሊግ ይሳተፋል የሚል ሀሳብና ተስፋ ነበረ። መቀለ 70 እንደርታ የተወሰኑ ተጫዋቾችን ይዞ ልምምድ የማድረጉ ዜናም እየተሰማ ነበረ። ነገር ግን መቀለ 70 እንደርታ፣ ወልዋሎ ዓዲግራት ዩኒቨርሲቲና ስሁል ሽሬ በቀጣዩ ዓመት ድሮ ከነበሩበት ፕሪሚየር ሊግ አንድ ደረጃ ዝቅ ብለው ከከፍተኛ ሊግ በመጀመር እንዲወዳደሩ የኢትዮጵያ እግር ኳስ ፌዴሬሽን ሌሊቱን ውሳኔ አስተላልፏል። በከፍተኛ ሊግ ተሳታፊ የነበሩት የትግራይ ክለቦች ደግሞ እንደገና ወደ አንደኛ ሊግ ወርደው ውድድራቸውን የሚጀምሩ ይሆናል ተብሏል። በቀጣዩ ዓመት በ2016 ከፕሪሚየር ሊግ የሚወርዱትና ከከፍተኛ ሊግ የሚያድጉት ክለቦች ቁጥር ሁለት ብቻ እንዲሆንም ፌዴሬሽን ወስኗል። የኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ ኮሚቴ ትናንት ሰኞ ሐምሌ 3 2015 ባደረገው ሶስት ስብሰባ የተለያዩ ዋና ዋና ሶስት ውሳኔዎችን ወስኗል። አንደኛ፣ ተቋርጦ የቆየ የኢትዮጵያ ጥሎ ማለፍ ውድድር የኢትዮጵያ ዋንጫ በሚል ስያሜ የከፍተኛ ሊግ ተሳታፊዎችን አካቶ ከ2016 ጀምሮ እንዲካሄድ፣ ሁለተኛ፣ የክለቦች መውጣትና መውረድን በተመለከተ ከ2016 ውድድር ዓመት ጀምሮ ከፕሪሚየር ሊጉ ሁለት ቡድኖች ወደ ከፍተኛ ሊግ እንዲወርዱ፣ ሁለት ቡድኖች ከከፍተኛ ሊግ ወደ ፕሪሚየር ሊግ እንዲያድጉ፣ ሶስተኛ፣ የትግራይ ክለቦች ሲወዳደሩበት ከነበሩት ሊግ በአንድ እርከን ዝቅ ብለው ከ2016 ጀምሮ በኢትዮጵያ እግር ኳስ ውድድሮች በየእርከኑ በሚገኙት ማለት ነው መሳተፍ እንደሚችሉ ውሳኔ አስተላልፏል።
ኢትዮጵያ ግን ያለለተ ሰንበት 14 ደቂቃ ከ53 ሴኮንድ ከ90 ማይክሮ ሴኮንድ ሮጠች። አትሌቷ በቡዳፔስት ለሁለት ወርቅ ትሮጣለች። ከዚህ ጋር እንግዲህ ከለተ ሰንበት ጋር የሙፎካከሩ ነው የሚሆነው። ኬንያ በሃንጋሪ ቡዳፔስት ለሚደረገው የዓለም አትሌቲክስ ሻምፒዮና የሚሳተፉ አትሌቶቿን ለመምረጥ እንደ ሁልጊዜው በሀገሯ ማጣሪያ አድርጋለች። በዚህም መሰረት ለቡዳፔስት ምርጫ ከሶስት አትሌቶችና ከማራቶን ቡድን በስተቀር የዓለም የ5000 ሜትር ክብረ ወሰን ያሻሻለችው ኪፕዮገን ሳትቀር በማጣሪያው ተሳትፋለች። ኪፕዮገን በኬንያ 5000 ሜትር ማጣሪያ 14 ደቂቃ ከ53 ሴኮንድ ከ90 ማይክሮ ሴኮንድ በመሮጥ የማጣሪያዋን ጊዜ በአንደኝነት ጨርሳለች። ኪፕዮገን ያለ ለተ ሰንበት ነው ይህን ሰዓት የሮጠችው። የ5000 ሜትር ክብረ ወሰን ከለተ ሰንበት በመውጣቱ ለተ ሰንበትን የሚጠላ ካልሆነ በስተቀር ብዙ ሰው ተቆጭቷል ተብሏል። በእርግጥ ሩጫ ቢዝነስ ነው። የሁለቱ አትሌቶች ማናጀር አንድ በመሆናቸው ምክንያትና በምን ያህል ክፍያ ሁለቱን አንድ ላይ እንዲሮጡ እንዳደረጉ አይታወቅም። ለተሰንበት ከማራቶን ወርዳ ከኪፕዮገን ጋር ሲያሰልፏትና ለተሰንበት ምሽ ብላ ስትገባ የለተሰንበትን ቆራጥና ደፈር መሆን ብንረዳም ብልጠት የጎደለው ክፍተት ይመስላል እየተባለ ነው። ለማንኛውም ሁለቱ አትሌቶች በቡዳፔስት የሚያደርጉት ትንቅንቅ የሚጠበቅ ይሆናል። ትናንት የፋሲል ከነማ እግር ኳስ ክለብ ተጫዋች ድንገተኛ ህልፈት ተሰምቷል። ክለቡ ይፋ ባደረገው የሀዘን መግለጫ ከ2006 ጀምሮ በጎንደር ከተማ ሴቶች የታዳጊዎች ፕሮጀክት በምንትዋብ ፕሮጀክት ውስጥ ጅማሯን በማድረግ ለከተማው ጎንደር በተለያዩ የክልል ውድድሮች ከተማውን ወክላ ተጫውታለች ተብሏል። ከዛም በፋሲል ከነማ ስፖርት ክለብ የሴት ቡድን ከ2010 እስከ 2015 ዓ.ም ለአምስት ዓመት በቡድን ውስጥ በመካተት ከፍተኛ አገልግሎት ስትሰጥ ነበረች። ይህች ተጫዋች እሸት የሻምበል ትባላለች። በመጀመሪያው ዙር የ2015 ውድድር ሰበታ ከተማ እየተደረገ በነበረው ውድድር ላይ እየተጫወተች እያለ ባጋጠማት ድንገተኛ ህመም ምክንያት ሕክምና ላይ ቆይታለች። ህመሙ ሊሻላት ባለመቻል ወደ ጎንደር ከተማ በመመለስ በጎንደር ሪፈራል ሆስፒታል ሕክምናዋን ስትከታተል ቆይታ ከህመሙ አገግማ ከሆስፒታል በመውጣት ለ2016 ውድድር ራሷን በልምምድ ለማቆየት በዝግጅት ባለችበት ወቅት በድንገት ህይወቷ ማለፉ ተሰምቷል። የዚህ ተጫዋች የቀብር ስነ ስርዓት በዛሬው ዕለት በጎንደር እንደሚፈጸም ይጠበቃል። ወደ አፍሪካዊ ዜና እንመለስ። የሰንዳውስ ኮከብ ተሰናብቷል። በሰንዳውስ ቤት የማይረሳ ጊዜ ያሳለፈው ዛምቢያዊ ግብ ጠባቂ በይፋ ከጨዋታ ዓለም መሰናበቱ ተሰምቷል። ኬኔዲ መዌን በይፋ ከእግር ኳስ ዓለም መገለሉን ተሰምቷል። ጓንት የመስቀሉን ዜና ማሚሎዲ ሰንዳውስ በይፋ ገልጾታል። ግብ ጠባቂው በ2021-22 ሲዝን አንጸባራቂ ብቃቱን አሳይቷል። ከዛ በኋላ የደቡብ አፍሪካ ብሔራዊ ቡድን ባፋና ግብ ጠባቂ ሮኒ ዊሊያምስ ክለቡን መቀላቀሉን ተከትሎ በርካታ ጨዋታዎችን በተጠባባቂ ወንበር ላይ ጀምሮ በተጠባባቂ ወንበር ላይ ጨርሷል። ኬነዲ መዌን በዛሬው ዕለት ማሚሎዲ ሰንዳውስ የተጫዋች ከእግር ኳስ ዓለም ጡረታ መውጣቱን በይፋ አሳውቋል። ለደጋፊዎቹ ወደፊትም መልካም ነገር እንዲገጥመው በይፋ አሳውቋል። ወደ ኢትዮጵያ አትሌቲክስ መረጃ ስንመለስ አምስተኛው ግራንድ አፍሪካን ረን በዲሲ በመጪው ኦክቶበር ሊካሄድ ነው። በርካታ ኢትዮጵያን ኦሎምፒያኖችና የዓለም ሻምፒዮን በዚህ ዝግጅት ላይ በክብር እንግዳነት ይሳተፋሉ ተብሏል። ዋሽንግተን ዲሲ ሐምሌ 3 2015 ባለፉት ዓመታት ፈጣን እድገት እያሳየ የመጣው ግራንድ አፍሪካ ራን በፈረንጆቹ አቆጣጠር በመጪው ኦክቶበር 4/2023 ወይም ጥቅምት 3 2016 ዓ.ም በዋሽንግተን ዲሲ እንደሚካሄድ አዘጋጆቹ ገልጸዋል። በዝግጅቱ ላይ ከ20 በላይ ታዋቂ ኦሎምፒያኖችና የዓለም ሻምፒዮን የሆኑ የአገር ባለውለታዎች ተሳታፊዎችን ለማበረታታት ይካፈላሉ። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚደንት ምክትል ኮሚሽነር ደራርቱ ቱሉን ጨምሮ በርካታ ስመጥር አትሌቶች፣ የኪነ ጥበብ ባለሙያዎችና ዝነኛ ግለሰቦች በክብር እንደ እንግድነት ይገኛሉ ተብሏል። አብሮነት መሻል ነው በሚል መሪ ቃል በየአመቱ የሚካሄደው የዝግጅት ኢትዮጵያንን ማሰባሰብ የመጀመሪያው ትውልድ ልጆችን ከባህላቸው ጋር የበለጠ ማቀራረብና ለተለያዩ በጎ ስራዎች ገቢ ማሰባሰብን አላማው አድርጎ የሚከናወን ነው። በዚህ ዝግጅት በሺዎች የሚቆጠሩ የዲያስፖራው ማህበረሰብ አባላትም እንደሚሳተፉ ይታወቃል። አትሌት ደራርቱ ቱሉ ከመጀመሪያ ውድድር ጀምሮ
አካል በመገኘት አዘጋጆችን ስትደግፍ ቆይታለች። ለታየው እድገትም አድናቆቷን ስትገልጽ ቆይታለች። ዝግጅቱ ኢትዮጵያ በምትታወቅበት የአትሌቲክስ ስፖርት ከሀገር ውጭ ያሉ ወገኖች የሚሰባሰቡበት መድረክ በመሆኑ ልዩ ትርጉም አለውም ብላለች። የኦሎምፒክና የዓለም ሻምፒዮና ባለድሉ አትሌት ቀነኒሳ በቀለ ኢትዮጵያን በበጎ መልክ ለማሳወቅ ጉልህ ድርሻ ባለው መድረክ ላይ በመሳተፍ የደስተኛ ነኝ ብሏል። ቀኑንም በአብሮነት በደማቅ ሁኔታ እንድናሳልፍ ጥሪ አቀርባለሁ ብሏል። ቀነኒሳ በቀለ የዝግጅቱን ዓላማዎች በመደገፍ የመጠሪያ ስፖንሰር በመሆን ዳሽን ባንክ ላለፉት ዓመታት ለዲያስፖራው ማህበረሰብ ያለውን አጋርነት ገልጿል። አሌክሳንድሪያ ቶዮታ በዋና ተባባሪ አጋርነት ዝግጅቱን በዘላቂነት እንደሚደግፍ አሳውቋል። የአሌክሳንድሪያ ቶዮታ የሴልስ ማናጀርም ይህንን ጥረት እንደሚደግፉ ገልጸዋል። የግራንድ አፍሪካ ረን ዋና አዘጋጅ ዶክተር ጋሾ አብዛ ዝግጅቱ ከአንድ ቀን የአምስት ኪሎ ሜትር ቤተሰብ ሩጫነት የበለጠ ፋይዳ ያለው መርሃ ግብር መሆኑን ጠቁመዋል። ኢትዮጵያና ትውልደ ኢትዮጵያን በማቀራረብ ረገድ ጉልህ ሚና እንዳለው ጠቁመዋል። አያይዘውም ከሩጫው ጎን ለጎን ለሚኖርበት የአሜሪካ ማህበረሰብና ትውልድ ሀገራቸው ኢትዮጵያን የጎላ አስተዋጽኦ ላደረጉ የዲያስፖራ ወገኖች ሽልማት ይሰጣሉ ተብለዋል። ባለፉት ሶስት ዝግጅቶች የኢትዮጵያ ብርቅዬ አትሌቶች ደራርቱ ቱሉ፣ ቀነኒሳ በቀለ፣ የዲባባ ቤተሰብ ሚሊዮን ወልዴ፣ ፋጡማ ሮባ፣ ብርሃኔ አደሬ፣ ስለሺ ስህን፣ ቁጥሬ ዱለቻና ሌሎችን በክብር እንግድነት በግራንድ አፍሪካ ረን የአምስት ኪሎ ሜትር የሩጫ ውድድር ተገኝተዋል። ወደ ውጭ አጫጭር መረጃዎች አልፈናል። ክቡራን የሁሉ ስፖርት ቤተሰቦች፣ አርሰናሎች የቼልሲ የዝውውር ላማ የሆነውን ኤሊ ዋሂን ከሞንትሌር በክረምቱ ለማስፈረም ፉክክር ውስጥ ገብቷል። ዘገባው የጎል ስፖርት ነው። የፓሪሱ ኃያል ክለብ ፒኤስጂ የማንቸስተር ዩናይትዱን አጥቂ ማርከስ ራሽፎርድን የክሊያን ምባፔ ተተኪ ለማድረግ ማስፈረም ይፈልጋል። በይፋ ለማንቸስተር ዩናይትድ ማቅረቡንም የጀርመኑ ቢልድ ጋዜጣ ዘግቧል። ኤሪክ ቴንሃግ ለጀደን ሳንቾ በማንቸስተር ዩናይትድ ቤት አንድ ድል ለመስጠት አቅዷል እየተባለ ነው። ጀደን ሳንቾ በአስገድዶ መድፈር ክስና በጾታዊ ጥቃት ምክንያት ለእስር መዳረጉና በኋላም ከማንቸስተር ዩናይትድ ቡድን ውስጥ መገለሉ ይታወቃል። ፍርድ ቤት በነጻ ቢያሰናብተውም ማንቸስተር ዩናይትድ ግን የራሴን ማጣራት አደርጋለሁ በሚል እስካሁን ድረስ ከቡድን አጋሮቹ ጋር ልምምድ አይሰራም፣ የለም ካል ብቃትና ሌሎች ስራዎችን እየሰራ የሚገኘውም በግሉ ደረጃ ነው። ማንቸስተር ዩናይትድን ይለቃል ቢባልም ኤሪክ ቴን ሃግ ግን አንድ ድል እንደሚሰጡት ታይምስ ዘግቧል። ቼልሲ ከስፖንሰር ጋር በይፋ ተለያይቷል። በቀጣይ በማሊያቸው ላይ ትልቅ ስፖንሰርሺፕ ይፈጽማሉ ተብሏል። በሌላ ዜና አልሂላል ፖርቹጋላዊን አማካይ በርናንዶ ሲልቫን ለማስፈረም 60 ሚሊዮን ፓውንድ ለመክፈል መዘጋጀታቸውን ለማንቸስተር ሲቲ አሳውቋል ሲል ኤስቢኤስ ዘግቧል። ኢንተር ሚላን የ30 ዓመቱን ቤልጂየማዊን ሮሜሎ ሉካኮን ከቼልሲ ለማስፈረም ከ30 እስከ 35 ሚሊዮን ዩሮ ለማቅረብ በዝግጅት ላይ ነው ሲል ዘ ታይምስ ዘግቧል። ወልቭስ የሪፐብሊክ አየርላንዱን ተከላካይ ማት ዶሃርቲ ከአትሌቲኮ ማድሪድ ከተሰናበተ በኋላ ለማስፈረም ተቃርቧል ቲም ቶክ እንደዘገበው። ቶትናሞች ሚኪ ቫን ዴቨን ከወልፍስበርግ በ25 ሚሊዮን ዩሮ የዝውውር ሂሳብ እንደሚያስፈርሙት ተማምኗል። ጥያቄም ለክለቡ ቀርቧል ብሏል ሚረር ፉትቦል። የጆርዳን ሄንደርሰን ወደ አልሂትፋቅ የሚያደርገው ዝውውር በጣም የላቀ ነው እየተባለ ነው። ስቴቨን ጀራርድ ደግሞ ከቀድሞ የቡድን አጋሩ ጋር እንደገና መገናኘት ይፈልጋል ተብሏል። ጆርዳን ሄንደርሰን የሳውዲ አረቢያውን አልሂትፋቅ ክለብን እንደሚቀላቀል በትናንት ቀን ማታ ላይ ማለት ነው መዘገባችን ይታወሳል። በሌላ ዜና ሐኪም ዚያቺ ቀደም ብሎ በሕክምና ምርመራ ከወደቀ በኋላ እንደገና ካልናስር የቀረበለትን አዲስ የዝውውር ጥያቄ ውድቅ ማድረጉ ተሰምቷል። ክሌመንት ሌንግሌት የወደፊት እጣን የተመለከተ መረጃ ወጥቷል። ባርሳ ክሌመንት ሌንግሌት ከቡድኑ ጋር እስከ ጁላይ 18 ድረስ ልምምድ ያለመጀመር ፍቃድ እንዳለው አስታውቋል። ባርሴሎና አሁንም ሌንግሌትን በዚህ ክረምት እንደሚለቅ እየጠበቀ እንደሆነ ተሰምቷል። ሚልኮቪች ሳቪች ወዳል ሂላል የመሄዱ ነገር በስፋት እየተነገረና እርግጥ እየሆነ ነው። አልሂላልና ላዚዮን ለሚልኮቪች ሳቪች ዝውውር የመጨረሻ ይፋዊ ሰነድ ሊፈራረሙ ተቃርበዋል። የጣሊያኑ ክለብ 40 ሚሊዮን ዩሮ ቋሚና የተረጋገጠ ክፍያ ካገኘ ዝውውሩን ያጸድቃል ተብሎ ይጠበቃል። የሶስት ዓመት ኮንትራት ከተነጋገረ በኋላ ተጫዋቹ የመጨረሻውን እሽታ ይሰጣል ተብሎ እየተጠበቀ ነው። የቶትናሙ አሰልጣኝ ፖስቴኮግሉ በአሁኑ ሰዓት በጠረጴዛ ላይ ተቀመጠ ወይም ከክለቡ ማንም ሰው አዲስ የሚወስን ውሳኔ አለ ብሎ
የነገረኝ የለም ብለዋል። ኬንም በቅርቡ እዚህ ይመጣል፣ ስለዚህ ማወቅ ያለብኝ ነገር ሁሉ ከፊት ለፊት ይቀመጣል ሲል ገልጿል። ይህን ያለው ቶትናም ሆትስፐር ለሃሪኬን ግዥ የቀረበለትን የተሻሻለ የዝውውር ሂሳብ በድጋሚ ውድቅ ካደረገ በኋላ ነው። የቡንደስሊጋው ሻምፒዮን ክለብ ባየር ሙኒክ ለእንግሊዛዊ አጥቂ ያቀረበው ሁለተኛ የዝውውር ጥያቄ ውድቅ እንደተደረገበት ተገልጿል። ከሰሜን ለንደኑ ክለብ ጋር በተያያዘ የውድድር ዓመት እንደሚለያይ እየተዘገበ የሚገኘው እንግሊዛዊ አጥቂ ከክለቡ ለመልቀቅ መወሰኑ ቀደም ብሎ የተዘገበ ነገር ቢሆንም የተጫዋቹ ማረፊያ ግን የት እንደሚሆን አልታወቀም። በፕሪምየር ሊጉ ክለቦች ማንቸስተር ዩናይትድ እና ቼልሲ ከዚህ በፊት ጥያቄ ቀርቦለት የነበረው የስፐርሶ አጥቂ በክለቡ ውድቅ እንደተደረገበት ይታወሳል። ከሁለት ቀን በፊት የጀርመኑ ኃያል ክለብ ባየር ሙኒክ ለክለቡ ሁለት ጥያቄዎችን ማቅረቡ ይታወቃል። ነገር ግን በዚህ የክረምት ዝውውር መስኮት እንደሚያስፈርሙ ተስፋ ያደረጉት ሙኒኮች በቀጣይ ድርድሩን እንደሚቀጥሉ ታውቋል። ሃሪ ኬን በስፐርስ ቤት በግሉ ዋንጫ ማሳካት ባይችልም በግለሰብ ደረጃ ግን የእንግሊዝን የምንጊዜም ከፍተኛ ሪከርድ መስበርን ጨምሮ በርካታ ጎሎችን በፕሪሚየር ሊጉ የማስቆጠር የመሳሰሉ ሪከርዶችን በመስበር ላይ ይገኛል። ወደ ሌላ መረጃ ስናልፍ ስፔናዊ ተከላካይ የባርሴሎና አዲሱ አምበል በመሆን ተሹሟል። የካታላኑ ክለብ ባርሴሎና የቡድኑ አምበል ከነበረው ድንቅ አማካይ ሰርጂዮ ቡስኬትስ ጋር መለያየቱን ተከትሎ በቀጣይ ውድድር ዓመት አዲስ አምበል መሾሙን ይፋ አድርጓል። በዚህ መሰረት ስፔናዊ የተከላካይ ስፍራ ተጫዋች ሰርጂዮ ሮቤርቶ ቀጣይ 23-24 የውድድር ዓመት የመጀመሪያውን የአምበልነት ሚና እንደሚወጣ መመረጡ ይፋ ሆኗል። ፈረንሳዊ ይህን ክንፍ ተጫዋች ኦስማን ዴምቤሌ ቀደም ብሎ በቀጣይ ብሉግራናዎችን በአምበልነት የመምራት ፍላጎት እንዳለው አስታውቆ እንደነበር ይታወሳል። ወደ ፓሪሴን ጀርመን መረጃ አልፈናል። ፓሪሴን ጀርመን ያለ ኪሊያን ምባፔ የሻምፒየንስ ሊጉን ዋንጫ ማሸነፍ ይችላል አሉ የቀድሞ የክለቡ ስፖርቲንግ ዳይሬክተር ሊዮናርዶ። ፈረንሳዊ የዓለም ዋንጫ አሸናፊ አጥቂ ኪሊያን ምባፔ ፔስጅን የመልቀቂያው ጊዜ መድረሱን የክለቡ የቀድሞ ስፖርቲንግ ዳይሬክተር የነበረው ሊዮናርዶ በሰጠው አስተያየት ተናግረዋል። የቀድሞ ስፖርቲንግ ዳይሬክተር ስለ ምባፔ በሰጠው አስተያየት ምንም ይፈጠር ክሊያን ምባፔ ፒኤስጂን የሚለቅበት ጊዜ አሁን ይመስለኛል ሲል ተደምጧል። ክሊያን ምባፔ በፒኤስጂ ቤት ቀጣይ ዓመት የሚጠናቀቀው ውሉ እንደማያራዝም ማስታወቁን ተከትሎ በክለቡና ተጫዋቹ መካከል ውጥረት መንገሱ ይታወቃል። ሊዮናርዶን ጨምሮ ፓሪስ ሴን ዠርመን ያለ ምባፔ በእጅጉ የሚናፈቀውን የሻምፒየንስ ሊግ ዋንጫ የማሸነፍ አቅም አለው ብሎ እንደሚያምን ተናግሯል። ክሊያን ምባፔ በአምናው የ2022ቱ የኳታር የዓለም ዋንጫ እጅግ በአስገራሚ ሁኔታ የሀገሩን ብሔራዊ ቡድን በመምራት ለፍጻሜ መድረሱ ይታወቃል። በዛም እንግዲህ የድንቅ ተጫዋችነት ሽልማትን ማግኘት ችሏል። ይሁንና ከዛ መልስ ግን አጠቃላይ በክለቡ ቤት ያለው ቆይታ ጥሩ አይደለም፣ መካሰሶች በዝቷል፣ የመቆየት ፍላጎትም የለውም እየተባለ ነው። ትናንትናም በወጣ መረጃና ቀን ላይ ባጋራናችሁ ክሊያን ምባፔ ቡድን መምራት አይችልም የሚል ክስ በተለያዩ ወገኖች ቀርቦበታል። የተጫዋቹ የባህሪ ለውጥ እያሳየ ነው፣ ስለዚህ ወደ ፈለገው ቦታ እንዲሄድ ሊለቀቅ ይገባል የሚሉ መረጃዎች እየወጡ ነው። ለማንኛውም የክሊያን ምባፔ ጉዳይ የት እንደሆነ አልታወቀም። ነገር ግን እርሱን በቅርቡ የሚያውቁት ፒኤስጂን የሚለቅ ከሆነ እና ወደ እንግሊዝ ፕሪሚየር ሊግ የመምጣት ፍላጎት ካለው የመጀመሪያ ምርጫው አርሰናል ነው የሚል ዘገባ በተደጋጋሚ እየወጣ መሆኑ ይታወቃል። ክቡራን የሁሉ ስፖርት ቤተሰቦች ሰዎች የሀገር ውስጥና የውጭ እግር ኳስና የአትሌቲክስ ስፖርታዊ መረጃዎችን አጋራናችሁ። በቀጣይም አዳዲስ መረጃዎች ሲኖሩ በጣም ባጭሩና በርከት ያሉ መረጃዎችን ይዘን ወደ እናንተ ማድረሳችን እንቀጥላለን። ላይክ፣ ሼር፣ ሰብስክራይብ በማድረግ ስፖርታዊ መረጃዎችን እንድታገኙ እንጋብዛለን። ቢቀነስ፣ ቢሻሻል፣ ቢጨመር የምትሉት አስተያየቶች ካሉ በቀጣይ ለምንሰራቸው ስራዎች የሚጠቅሙ ናቸውና ኮሜንት ላይ አስፍሩልን። የዛሬን ግን አበቃው። መልካም ማክሰኞ እንዲሆንላችሁ እመኛለሁ።